ሰላም ጤና ይስጥልኝ ውድ የኬቢቴክ ተከታታዮች፣ ዛሬ በጣም አስፈላጊና ጠቃሚ የሆነ የዌብሳይት አፕሊኬሽን እንዲሁም የሞባይል አፕሊኬሽን እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ወደ ቪዲዮአችን እንሂድ። እንደምትመለከቱት ዌብሳይታችን የምናየው ዌብሳይት ይህን ይመስላል። ስሙ ካንቫ ይባላል። ወደዚህ ዌብሳይት ላይ ለመምጣት በመጀመሪያ ጉግል ላይ ገብተን ሰርች እናደርጋለን። ካንቫ ብለን ሰርች እናደርጋለን። ካንቫ .com ብለን ሰርች እናደርጋለን። ልክ ካንቫ .com ብለን ሰርች ስናደርግ የመጀመሪያ ላይ የምናገኘው ካንቫ ቪዥዋል ስቱዲዮ ፎር ኤቭሪዋን የሚለውን ክሊክ እናደርጋለን። ክሊክ ስናደርግ ቀጥታ ወደ ቀደመው ዌብሳይት ይወስደናል ማለት ነው። ልክ እንደዚህ ስንመጣ ወደዚህ ያመጣናል። ስለዚህ ይሄን ይመስላል የመጀመሪያው ኢንተርፌስ የምናገኘው ይሄን ይመስላል። ስለዚህ ካንቫ ምንድነው ጥቅሞቹ የሚለውን ላይ በጥቂቱ ለማየት ያክል ካንቫ በጣም ብዙ ጥቅሞች አሉት። በተለይ ገንዘብ መስራት እንፈልጋለን ለምትሉ በጣም ብዙ ስራዎችን በዚህ ውስጥ አካቶላችሁ ይዛላችሁ መጥቷል። የተለያዩ ስራዎችን በዚህ ሰርታችሁ በመሸጥ የተለያዩ የኦንላይን ስራዎች ላይ አፕወርክ ላይ ፍሪላንስ ላይ ዲል በማድረግ እንደዚህ ስራዎችን ለመስራት በመናገር እዚህ መታችሁ ስራችሁን ሰርታችሁ ገንዘብ የምታገኙበት መንገድ አለ። ስለዚህ እንዴት ነው የምንሰራው እነዚህ ነገሮች ለሚሉት በጣም ቀላል ናቸው። ለምሳሌ አንድ ፖስቸር ላዘጋጅ ብትሉ ተማሪዎችም ሆናችሁ የአንድ የሆቴል ተቀጣሪ ብትሆኑ ሆቴል ውስጥ ያለውን ሰራተኛ ባለቤቱን እንደዚህ መስራት ትችላለሁ ብላችሁ እነዚህ ነገሮች በቀላሉ መስራት ትችላላችሁ። እንዲሁም ደግሞ የራሳችሁ የሆነ ቢዝነስ ካላችሁ ለቢዝነሳችሁ የሚያስፈልጋችሁ ነገሮች በሙሉ እዚህ ውስጥ ማግኘት ትችላላችሁ። ለምሳሌ ያክል ፖስቸር የሆነ ኢቨንት ኖሮባችሁ ፖስቸር ማዘጋጀት ብትፈልጉ ካንቫ ውስጥ ገብታችሁ ፖስቸር የሚለውን ክሊክ አድርጋችሁ ፖስቸሮችን ማዘጋጀት ትችላላችሁ በጣም በሚያምርና በሚገርሙ ዲዛይኖች። እንዲሁም ደግሞ ተመራቂ ተማሪዎች ዛሬ የምናየው እንዴት አድርገን ሬዚዩሜ ማዘጋጀት እንችላለን፣ ፕሮፌሽናል የሆነ ሬዚዩሜ ማዘጋጀት እንችላለን የሚለው ነው። ሬዚዩሜያችሁን እንዴት አድርጋችሁ ማዘጋጀት እንደምትችሉ በቀላሉ እዚህ ጋር ባለው ላይ መታችሁ ክሊክ በማድረግ የተለያዩ ቴምፕሌቶች ያሉ የተዘጋጁ እነሱን ኤዲት በማድረግ ብቻ ፕሮፌሽናል የሆነ ሬዚዩሜ ማግኘት ትችላላችሁ። እንዲሁም ደግሞ ለተለያየ ኢቨንቶች ወይም ደግሞ የተለያዩ ዩኒቨርሲቲዎች ተማሪዎች ከሆናችሁ የተለያዩ ሎጎዎችን ለተለያዩ የቮለንቴር ክለብ ማዘጋጀት ብትፈልጉ፣ እንዲሁም ደግሞ የዩቲዩብ ቪዲዮ ወይም ደግሞ የዩቲዩብ ቻናል መክፈት ፈልጋችሁ ሎጎ ቢያስፈልጋችሁ ሎጎአችሁን ዲዛይን ለማድረግ ካንቫ በጣም ተመራጭ ነው። እንዲሁም ደግሞ የተለያዩ ዶክመንቶችን ማዘጋጀት ብትፈልጉ ልክ ማይክሮሶፍት ላይ ያለውን አይነት ዶክመንቶችን ማዘጋጀት ብትፈልጉ በተለያየ በሚያምር ዲዛይን ፕሬዘንቴሽኖችን ልክ እንደ ፓወርፖይንት በሚያምር ዲዛይን መስራት ብትፈልጉ፣ እንዲሁም ደግሞ ቪዲዮ ኤዲት ማድረግ ብትፈልጉ ለዩቲዩብ ሊሆን ይችላል፣ ለተለያዩ የሰርግ ቪዲዮዎች ሊኖሩ ይችላል፣ የበርዝዴይ ቪዲዮዎች ሊኖሩ ይችላል። እዚህ ላይ መታችሁ ቪዲዮዎችን ኤዲት ማድረግ ትችላላችሁ። እዚህ ጋር ፕሪንት የሚል ፓርት አለው። ፕሪንት ላይ ደግሞ የተለያዩ ለቢዝነሶቻችሁ ለምሳሌ ፍላየር መበተን ብትፈልጉ ፍላየር ለማዘጋጀት ወጪ አያስወጣችሁ። ከዚህ በኋላ የተዘጋጁ ወረድ ያለቁላችሁ ቴምፕሌቶች አሉ። እነዛን ኤዲት በማድረግ በምትፈልጉት ፎርማት በአማርኛ በፈለጋችሁ ኤዲት አድርጋችሁ ፍላየሩን አዘጋጅታችሁ መጠቀም ትችላላችሁ። የተለያዩ ከፍላየሮች ውጭ ያሉ የሆኑ የተለያዩ ብሮሸሮችን ማዘጋጀት ብትፈልጉ እዚህ ላይ ያለላችሁ እና ደግሞ በጣም ትልቁ ነገር የሚሰራ በመስለን ዌብሳይት ራሱ ብትፈልጉ ያሳችሁን የሆነ ዌብሳይት ያለምንም ወጪ ማዘጋጀት ትችላላችሁ። እንደምናውቀው ዌብሳይት ለማዘጋጀት ዲዛይን አንስቶ እስከ ዲፕሎይ እስከሚደረግ ድረስ ኢንተርኔት ላይ በጣም ብዙ ኮስት አለው። ያንን ኮስት ግን ምንም ሳታወጡ የምታዘጋጁበትን የራሱ የሆነ መንገድ አዘጋጅቶላችኋል። ዲዛይን ስታደርጉ የራሱ የሆነ ቴምፕሌት አለው የተዘጋጁ። እነዛ ኤዲት አድርጋችሁ በምትፈልጉበት መንገድ እናንተ እንደምትወዱት ከዛ በኋላ ደግሞ ወደ ኢንተርኔት ለመልቀቅ ከኢትዮ ቴሌኮም ሰርቨር ሳትገዙ ወይም ደግሞ ከተለያዩ የሆስቲንግ ካምፓኒዎች ሰርቨር ሳትከራዩ በራሱ በካንቫ ሰርቨር ላይ ዲፕሎይ ማድረግ ትችላላችሁ ማለት ነው። ለዛሬ ግን የምናየው ከነዚህ ሁሉ አክሰሶች ውስጥ በጣም ብዙ አሉት። እኛ ለዛሬ የምናየው በጥቂቱ ለማሳያ ያክል ያመጣቸው እኛ ለዛሬ እንዴት አድርገን ሬዚዩሜ ማዘጋጀት እንችላለን የሚለውን ለዛሬ እናያለን ማለት ነው። እሺ፣ ስለዚህ ሬዚዩሜያችንን ተመራቂ ተማሪዎች በተለይ የቅርብ ጊዜ ተመራቂዎች ካላችሁ ይሄ ቪዲዮ በጣም ያስፈልጋችኋል። እንዲሁም ሌሎቻችሁም ደግሞ ሌላ ማዘጋጀላችሁ የምትፈልጉት ካለ ዌብሳይቶች እንዴት እንሰራለን ፖስቸሮች ወይም ፍላየሮች እንዴት እናዘጋጅ ሎጎዎችን የምትሉ ከሆነ ፍላጎት ካላችሁ በኮሜንት ሴክሽን ላይ አሳውቁን። የዚህንም የካንቫንም ዌብሳይት ሊንክ ከፈለጋችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋል።
ስለዚህ ይህንን ሬዚዩሜ ለማዘጋጀት ሳይን አፕ ማድረግ ይኖርብናል ለመጀመሪያ ጊዜ ከሆነ የምንጠቀመው። ስለዚህ ሳይን አፕ ፎር ፍሪ የሚለውን ክሊክ አደርገዋለሁ አንድ ጊዜ። ከዛ ኮንቲኒ ዊዝ ጎግል የሚለውን ክሊክ አደረግኩ ማለት በራሴ የጂሜል አካውንት እገባለሁ ማለት ነው። ልክ እንደገባችሁ የራሱ የካንቫ የሆም ፔጅ አለ። ያን ሆም ፔጅ ታገኛላችሁ። ይህን ይመስላል እንግዲህ። በዚህ ውስጥ በጣም ብዙ ነገሮች አሉ፣ ቅድም ያሳያችሁ ነገሮች አሉ። እንደዚህ ይመስላል ማለት ነው። በጣም በጥቂቱ ነው። በጣም ብዙ ነገሮች ግን ማዘጋጀት ይችላል። ተምኔል፣ የዩቲዩብ ተምኔል የፈለጋችሁ ማዘጋጀት ይችላል። እዚህ ላይ ማዘጋጀት ትችላላችሁ። ስለዚህ እኛው እንደዛ ነው የፈለግነው። ሬዚዩም እንዴት እንደምናዘጋጅ ሬዚዩም ብዬ እዚህ ጋር ሰርች ባር ላይ መጥቼ ሬዚዩም ብዬ ሰርች አደርጋለሁ። ስለዚህ ሬዚዩሜ ብዬ ሰርች ሳደርግ እንደዚህ አይነቶችን ፕሮፌሽናል የሆኑ ሬዚዩሜዎች ከጽሁፍ ብቻ ሳይሆን ዲዛይን የታከለባቸው ብዙ አይነት የሬዚዩሜ ቴምፕሌቶችን ያመጣልኛል። እናንተ የተመቻችሁ መርጣችሁ እንግዲህ ኤዲት ማድረግ ብቻ ነው የሚጠበቅባችሁ። ከዛ በተጨማሪ በነፃ ዳውንሎድ ማድረግ አለቀ። ለምሳሌ ለዛሬ ይሄኛውን እስቲ ሀርጫ ያለው ይሄኛውን ኤዲት እናድርገው። ይሄን ኤዲት ለማድረግ ከስተማይዝ ዚስ ቴምፕሌት እንላለን። ቴምፕሌት ላይ ቀድሞ የተዘጋጀ ነው። ስለዚህ ይሄንን ኤዲት በማድረግ የራሳችን ማድረግ እንችላለን። ስለዚህ በዚህ መጥቶልኛል። አሁን ከዚህ በኋላ የምጠበቅብኝ እኔ ኤዲት ማድረግ ነው። የምትፈልጉበት መልኩ ኤዲት ማድረግ ትችላላችሁ። ለምሳሌ ያክል ይህንን ፎቶ ኤዲት ማድረግ ቢፈልግ ራይት ክሊክ አድርጌ ዲታች ኢሜጅ ብዬ የራሴን ኢሜጅ እከታለሁ። ይህን ኢሜጅ አልፈልገውም። ስለዚህ ዲሌት እንደሆነ የራሴን ኢሜጅ እዚህ ውስጥ እከታለሁ። ለምሳሌ እዚህ ውስጥ የራሴን ኢሜጅ መክተት የሚፈልግ ከሆነ አፕሎድ ውስጥ ገባለ። ከዛ በኋላ አፕሎድ ፋይልስ ከኮምፒውተር ላይ ፎቶዎች እንዲወስድ አደርገዋለሁ። ወይም ከስልካችሁ ላይ ያላችሁን ፎቶ ለመውሰድ አፕሎድ ፋይልስ ብላችሁ ነውና ከዛ ኢሜጃችሁ የተቀመጠበት ፎቶችሁ የተቀመጠበት ቦታ ገብታችሁ ፎቶችሁን ትሰጣላችሁ። እንደዚህ ገብታችሁ ፎቶችሁን መስጠት ብቻ ነው። ከዛ በኋላ ልክ እንደዚህ እንደሰጣችሁት ራሱ አፕሎድ ያደርገዋል። ልክ እንደዚህ ማለት ነው። ይኸው ፎቶዬን አሁን አፕሎድ አድርጌዋለሁ። ዝም ብዬ ለሳምፕል የተጠቀምኩት ፎቶ ነው። ይህንን ፎቶ እዚህኛው ላይ መክተት ከፈለኩኝ ቀጥታ ድራግ አድርጌ ሳምፕል አድርጌ እዚህ ውስጥ መጨመር ብቻ ነው። ስትጨምሩት ልክ እንደዚህ ፎቶችሁን ይከትላችኋል። ከዛ በኋላ እዚህ ጋር ስማችሁን ኤዲት አድርጋችሁ መጨመር ነው። የቻናላችን ስም ጻፈ እዚህ ላይ ኬቢ ቴክ ብዬ ጽፋለሁ። ከዛ በኋላ ያላችሁ የፕሮፌሽናችሁ ምንድነው? ፕሮፌሽናችሁ ምንድነው? ግራጁዌት ያደረጋችሁት እዚህ ጋር ትመጡና ግራጁዌት ያደረጋችሁበት ፕሮፌሽን አካውንታንት ከሆነ አካውንታንት እዚህ ጋር የምትጽፉት እንዳትረሱ። ፕሮፌሽናችሁ የተማራችሁ ዲሲፕሊኑ ሳይሆን አካውንታንት ፕሮፌሽናችሁን ትጽፋላችሁ። ሌሎች ደግሞ ሌሎች ካሏችሁ ጨምሩታልና እዚህ ጋር ሌላ ስኪሎች ካሏችሁ አካውንታንት ብላችሁ ወይም ደግሞ ሌላ የተመረቃችሁበት የማታ ተመራችሁ ካላችሁ ማርኬቲንግ ማኔጀር ከሆነ ማርኬቲንግ ማኔጀር ብዬ ሞላ። ሌሎቹ ካሏችሁ ልክ እንደዚህ ያስተሳሰራችሁ መጻፍ ትችላላችሁ። ልክ እንደዚህ ከጻፍን በኋላ የቀሩትንም በዚሁ መልኩ መምራት እንችላለን። አባውት ሚ የሚለው ፓርት ላይ ስለ እናንተ የሚገልጽ አጠር ያለች ጽሁፍ እዚህ ላይ ማስገባት ትችላላችሁ። ስልክ ቁጥራችሁን እዚህ ጋር፣ ኢሜይላችሁ፣ ሎኬሽናችሁ እንደምትገኙ፣ የምትችላቸውን ቋንቋዎች በሚያምር መልኩ እዚህ ጋር ያላችሁ የስራ ልምድ ካለ የተሳተፋችሁባቸው እዚህ ጋር ማስቀመጥ ትችላላችሁ። የኤክስፐርቲዎች እነዚህ ስኪሎቻችሁ ማለት ይቻላል። ዳይቶል በእኛ እንዲመች ሰዎች ወይም ቀጣሪ ድርጅቶች የሚፈልጉት ምንድነው? ስኪልስ ይላሉ። ስኪልስ ያላችሁ ስኪሎች ምን አይነት ስኪል አላችሁ? ማኔጅ ማለት፣ ክሬቲቭ ማለት፣ ክሪቲካል ቲንኪንግ እነዚህ ነገሮች ታስቀምጣላችሁ። ኤዱኬሽን ላይ የተማራችሁበት ዩኒቨርሲቲ ስም አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ። ከዛ በምን አይነት የዲግሪ የተመረቃችሁ ባችለር ኦፍ ቢዝነስ ማኔጅመንት ከሆነ ቢዝነስ ማኔጅመንት፣ አካውንቲንግ ከሆነ እዚህ ጋር አካውንቲንግ የመጀመሪያ አካውንቲንግ ስለሆነ ያለ
አካውንቲንግ ትጽፋላችሁ። በዚህ ዓመተ ምህረት ከየት ዩኒቨርሲቲ ከኮሌጅ ላይ የመጀመሪያ ሁለተኛውን ዲግሪያችሁ ደግሞ ኮሌጅ ካገኛችሁት ለምሳሌ ከአድማስ ኮሌጅ በምን ዲግሪ የሚለው እዚህ ጋር ማስቀመጥ ትችላላችሁ። አድማስ ኮሌጅ በምን የሚለው እዚህ ጋር ባችለር ኦፍ ማርኬቲንግ ማኔጅመንት ብላችሁ ታስቀምጣላችሁ። ዓመተ ምህረት በማስቀመጥ እነዚህ አማረ ማስተማር ትችላላችሁ። እንዲሁም ደግሞ ስኪል ሰመሪያችሁ እዚህ ጋር በፐርሰንት ተቀምጦላችኋል። ይሄንንም ኤዲት ማድረግ ትችላላችሁ። ያላችሁን ስኪል ኮምፒውተር ከሆነ ስኪል ፕሮሰስ አድርጋችሁ በአጠቃላይ በጣም ሰው እንዳይላችሁ ደግሞ ለምትፈልጉት ስራ ብቻ የሚፈልጉትን አይታችሁ እዚህ ጋር መጣችሁ ለብቻው አንደኛው ብቻ ለምሳሌ የባንክ ከሆነ ኮምፒውተር ስኪል ይፈልጋል። ስለዚህ ለባንኪንግ አፕላይ የምታደርጉ ከሆነ እዚህ ጋር መጣችሁ ስኪል ሰመሪያችሁ ላይ ኮምፒውተር ስኪል ብላችሁ ስኪል ብላችሁ 78% አለኝ። ስለዚህ በጣም ለሱ ይህንን አይነት ሞር እንደምትችሉ ይረዳሉ። ያለውን የሲቪ ወይም የሬዚዩሜ አዘጋጅታችሁ በማየት ብቻ ለስራው ምን ያህል ጥሩ እንደምትሆኑ ስለሚያዩበት በጣም አድርጋችሁ ወይም አሪፍ በሆነ ዲዛይን ማዘጋጀታችሁ እንዳትረሱ። ስለዚህ በጣም ትልቁ የስራችሁ ተጽዕኖ የሚያሳድረው ሲቪ እንደመሆኑ መጠን ሬዚዩሜያችሁ እንደመሆኑ መጠን በጣም ተጠንቅቃችሁ አሪፍ አድርጋችሁ መስራታችሁ ላይ እንዳትረሱ። ልክ እንደዚህ አዘጋጅታችሁ የጨረሳችሁ በኋላ እዚህ ጋር በመምጣት ዳውንሎድ ማድረግ ስትፈልጉ ችን ሼር የምትለው ብቻ ከዛም በኋላ እዚህ ጋር ዳውንሎድ የምትላለች ችን ክሊክ ታደርጋላችሁ። ከዛም ሰጀስት የሚደረግላችሁ በፒዲኤፍ ስታንዳርድ ነው። ስለዚህ ቀጥታ ዳውንሎድ ማለት ነው የሚጠበቅባችሁ። ዳውንሎድ ስታደርጉት እንደዚህ ዳውንሎድ ማድረግ ይጀምራል። ያው ኢንድ ሪዛልቱን ያሳያችኋል። እንደዚህ ነው የሚሆነው ፋይናሊ። ስለዚህ የምታስተካክሉት ነገር ካለ የተሳሳታችሁት ነገር ካለ ወደ ተመልሳችሁ ኤዲት ማድረግ ትችላላችሁ። ከጨረሳችሁ ደግሞ የኔ ብራውዘር ላይ እዚችኛው ክሊክ ሳደርጋት ዳውንሎድ ያደርግልናል። እናንተም በክሮም ይሁን በተለያዩ ብራውዘር ታችሁ እዚች አካባቢ ላይ ክሊክ ስታደርጉ ዳውንሎድ ያደርግላችኋል የምትፈልጉበትን ቦታ። ሌላ አሁን ዳውንሎድ እንዲያደርግ የሚፈልገው ዴስክቶፕ ላይ ነው። ዴስክቶፕ ላይ ስም ልስታው ከኤዲቴክ ልባለው ኤዲቴክ ሚሊዮን እዛ ሴቭ ነው። ሴቭ ስለው ሴቭ ያደርግልናል። እስቲ የጨረሰን ያለቀው ስንመለከተው እዚህ ጋር ተቀምጧል። እንክፈተው። ይህን ይመስላል ማለት ነው። አልቆልናል። ዳውንሎድ አድርገነዋል። ከዛ በኋላ ለምንፈልገው የስራ ቫካንሲ ላይ አፕላይ ማድረግ እንችላለን ማለት ነው። ሲቪያችን አፕላይ በማድረግ ይህን ይመስላል። እንግዲህ ግልጽ ያልሆነ ነገር ካለ ያልገባችሁ ነገር ካለ በኮሜንት ሴክሽን ላይ አሳውቁ። ቪዲዮ ደግሞ ከተመቻችሁ ላይክ በማድረግ እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ ቪዲዮዎች ስለቅ የሚደርሳችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።